ይህንን የወንዶች ዓለም አልወደውም። ወንዶችን አልወዳቸውም። በልጅነቴ አባቴ እየሰከረ እየመጣ እናቴን ይደበድባት ነበር። ይህም ሳይበቃው ምንም ሳታደርገው እናቴን ገደላት። አጎቴም እኔን ላሳድግ በሚል ሰበብ ወስዶኝ የስሜቱ ማርክ ያደረገኝ ወደ ጎዳና ወጣው። አንድ ደግ ሴት አግኝተኝ ከእሷ ጋር መኖር ብጀምርም ልጇ በተደጋጋሚ ያለ ፍላጎቴ በግዳም ሰው ላይ ይጋፈፈኝ ነበር። ከዛ ጊዜ በኋላ የወንዶች መጥፎ ነገራቸውን ነው ሳያደግኩት። እዚህ ምድር ላይ አንድ እንኳን ደህና ወንድ አላውቅ። መንገሻ! አንተ መንገሻ! አቤት አለቃ። ምንድን ነው ጨው? ጨዋታ አብዛ አላልኩ? ዛሬም በዛ እንዴ? ለግፊት ያጋልጣል ጨዋታ አብዛ ብዬ ስንቴ ነው የምነግርህ? እሺ ይቅርታ። ይቅርታ ጥፋ ከፊቴ። ደግሞ ወፈር ያለ ቡና ይዘልኝና ሰርኬ። አቤት። ደህና አደርሽ? እንደምን አደርሽ? ስራ እንዴት ነው? ቆንጆ ነው፣ እግዚአብሔር ይመስገን። በርቺ እሺ። በዚህ ወር የደሞዝ ጭማሪ ይኖርሻል። አረ እኔ የሚከፈለኝ በቂ ነው። አይ አይደለም፣ እኛ ሴቶች እርስ በርሳችን ካልተጋገዝን እራሳችን እንችለን መቆም አንችልም። እሺ እንግዲህ እንዳልሽ። መኪና ታጥቧል? አዎ ታጥቦልሻል። እሺ በርካችልኝ። እሺ የሚቀጥለው ቀጠሮ ላይ ይወሰናል። እሺ አሁን እንግዳ መቶ ቢነው በኋላ ልደውል። ምን ነበር? ስምሽን በዝና ሰምቼ ነበር የመጣሁት። ጥብቅና እንድትቆምልኝ ፈልጌ ነው። አመሰግናለሁ። ምን ነበር ኬዝ? ከሚስቴ ተጣልቼ ነው። ለምን ተጣላችሁ? እኔም ምክንያቷን አላወቅኩም። አልተንከባከብከኝም፣ ፍታኝ ብላ የፍርድ ቤት ወረቀት አመጣችልኝ። እና ፍታኝ ካለች ለምን አትፈታትም? ለልጆቼ እና ንብረቴስ? ስንት ዓመት የለፋውበትን እኩል ልካፈል እኮ ነው የምትለኝ? ያ አብራችሁ ያፈራችሁት ከሆነ እኮ ድርሻዋን ነው የምትወስደው። ድርሻዋን መች ከለከልኳት? እኔ ለፍቼ ጥሬ ያገኘሁትን ንብረት እኩል ልትካፈለኝ ፈለገች እንጂ እኔማ ሰዎችን ሳናግር ፍርድ ቤቱ እንደሚወስድላት ነገሩኝ። እሱ እርግጥ ነው። እና እኔ አሁን ምን ላግዝህ? ይሁና አንድ ሀሳብ አለኝ። ይኸውልሽ አብዛኛው ንብረቴን ከቤተሰቤ እንደወረስኩት የሚያስመስል ፋይል እያሰራው ነው። በተጨማሪም ነገሮቼን ሁሉ የሚያግዝልኝ ፍርድ ቤት ሰው ስላለ ምን ማድረግ እንዳለብን ስለ ሕግ እያማከርሽኝ አብረን እንድንሰራ ነው። እሺ እንዳልከው እናደርጋለን፣ ግን አንድ ስምምነት ያስፈልገናል። ምንድን ነው? ያው ከጠበቃ የሚደበቅ ነገር ምንም ነገር የለም እና ምንም ነገር ሳደብቅ ሁሉም ነገር ትነግረኛለህ። ያው ምስክሮቹም ሲመሰክሩ፣ የእሷም ጠበቃዎች ሲመሰክሩ አንተ ነው እንድቀርብ ያለውን ነገር እንዳለ ንገረኝ። እሺ እያንዳንዷን ነገር አሳውቅሻለሁ። የኔና የእሷ ነገር አብቅቶ በደንብ ካገዝሽኝ ጠቀም ያለ ዳጎስ ያለ ገንዘብ እሰጥሻለሁ። እዛውም እራት እየበላን እናወራለን። ዛሬ በጠዋቱ ቀኗን አበላሸሁት መሰለኝ። ማታ ከገባች በኋላም በሀሳብ ተውጣ ነበር። ምን ገጥሟት ይሆን? አሁንስ ስልችት ያለኝ ነገር ቢኖር የሆነ ነገር በሆነች ቁጥር የተለያዩ መላምቶችን እየፈጠርኩ ራሴን ማስጨነቅ። አንድ ቀን ግን ከጎኗ ሁኜ ህመሟን እጋራት ይሆናል። አንድ ቀን ምንድነው ያስጨነቀሽ ብዬ ስሜቷን አውቀው ይሆናል። አንድ ቀን የሁሉም ችግሮቿ መፍትሄ ባለቤት እሆናለሁ። እስከዚያው ግን ወጥቀቃ ያገልገው ያውኒ።
ከክፍለ ከተማ ገቢዎችና የባንክ ስቴትመንት ሁሉም ነገር በኢሜል ልከልሻለሁ። እሺ ሞር ለመግባባት እንድትጠቅመን አንዳንድ ጥያቄዎችን ጠይቃለሁ። ጠይቂኝ። ከሚስት ያሸሻቸው አሁን ላይ ማሸሽ የምትፈልጋቸው ንብረቶችና ያው በክርክር ማሸነፍ ያለብን ለሷም የሚገባት ነገሮች ዘርዘር አድርገው ተነግረኝ። ብዙም አይደለም ግን ቀድሜ ስለተጠራጠርኩ ገላን አካባቢ አንድ ግራውንድ ፕላስ 3 ቤት አለ። እሱን በወንድሜ ስም አድርጌዋለሁ። ዱካማ አካባቢ ደግሞ የፕላስቲክ ፋብሪካ አለ። እሱን በጓደኞቼ ስም አድርጌዋለሁ። እኔን ያስጨነቀኝ የባንክ አክሲዮኖችን እንዴት ማሸሽ እንዳለብኝ ነው። የሚስተን አራሻ ወይ ስልክ ቁጥር ተሰጠኝ? ይቻላል። 0967 41 40 41 ቤት ይችላል። በጣም አመሰግናለሁ። ስለሁሉም ነገር ራት እየበላን እናወራለን። ቻው። ጅብራ ጠገብ ይገትራል። አይ እንትን እኮ ሻይ ቡና ትኩስ ነገር ትኩስ ነገር አልፈልግም። በረዶ አምጣ ነው እስኪ ቅዳልኝ። እሺ በሰላም ነው የቀጠርኩሽ ቦታ ይቀርሽ? ላንተ ጥብቅና መቆም አልችልም። ለምን? ለወንድሪ ጠበቃ መሆን ስለማልፈልግ። ጠበቃ ሮዛ ለምትባላለሁ። አብሬ ስለይ ማልበል ስላውክሽ ደስ ብሎኛል። በሙያዬ በጓራጉ ታደርጋለሁና ገዜ ስለሚያስፈልግሽ ለወራሽ ፈልጌ ነበር። አመሰግናለሁ ግን ለምን እንደልትጫልሽ? ከባለቤትሽ ጋር መፋታት እንዳሰብሽ ሰምቼ ነበርና ባለቤትሽ ጥብቅና እንድቆምለት እኔ ጋር ፈልጎ መጥቶ ነበር። እናማ ላንቺ በነዛ ጥብቅና መቆም ስለምፈልግ አንዳንድ ነገሮች እንድናወራ ቢሮ ብትመጪ። ጠዋት ችሎት አለብኝ ከሰዓት መምጣት ይችላል። አድራሻሽ ነው? ቴክስት አረግልሻለሁ። ምንም አይደለም። ችግር የለውም። ቀጠሮ ይከበር። ሮዚዬ ታድለሽ ማለት ባል ሳይኖርሽ ይሄን ሁሉ ሀብት ያፈራሽ ባል ቢኖርሽ አስበሽዋል? 3 እጥፍ ነበር የሚሆነው። አልገባኝም። ማለቴ ከጎንሽ ምንም አጋሽ ሳይኖርሽ አንቺ ሴቲቱ ይሄን ማድረግሽ አስደንቆኝ። ሰርኬ ሴት ልጅ ያለው አንድ ልጅ ምንም ነገር ማረጋችልም እንዴ? አዎ በጣም ይከብዳል። ለቤቱ እኮ ዋናው አባውራው ነው። አያቴ እንደውም ወንድ የቤት ራስ ነው ይል ነበር። አያትሽ ተሳስተዋል። ሴት ልጅ ምንም ነገር ማድረግ ትችላለች ከወንድም በላይ ነች። አበስ ገበርኩ። ሴት የቤት ራስ ነች ይያልሽ ነው? ከበላይም በላይ በስማ ሞል። አያቴ ፊታውራሪ ግዛው ይሄን ሰምተውሽ ቢሆን ኖሮ 40 ጅራፍ እንድትጋረፊ ነበር የሚያረጉሽ። ያንቺ ጉዳይ አልክ የብርሽን እንዴ? አይዞ ተስፋ አትቁረጥ። አንድ ቀን ሁሉም የልጅነት ህልም ይሆናል። አንድ ቀን በፍቅር ይጠብታለች።
አንድ ቀን እቅፌ ውስጥ ገባለች። አንድ ቀን አንተ ምንድነው ጫያበዛው ሳይሆን ይኔ ጌታ እራት ምን ልስራለ ምን አማረት ለኛለች። አንድ ቀን አልጓ ላይ አብረን ተኝተን አብረን እንነቃለን። ይሄ አንድ ቀን ግን መች ነው? ምንድነው? ምን ያንቦቀቡቀሃል? ወንድ ልጅ አይደል እንዴ? ልሁን እሱ አይመለከትሽ። ምን ፈልገሽ ነው በዚህ ሰዓት? አንተ ማለት በዚህ ማታ ለምዶ ነው የምትፈልጊ? ያን የመሰለ የሚያቃጥል ዶሮ ጣብለተኸኝ ምን ልሁንልህ ታዲያ? ሴትዮ ያምሻል እንዴ? ውጪልኝ። አንተም ወንድ ሆነህ ልትነቅባል ሆነ? እሱ ምንም ልሁን ምንም አይመለከትሽ። አሁን ክብርሽን ጠብቀሽ ከዚህ ክፍል ውጪ። አልወጣም ካልሽ ግን እጮሃለሁ። ቢሮሽ በጣም ነው። አመሰግናለሁ። ስለምታረጋግልኝ ትብብር ከልብ አመሰግናለሁ። ምንም አይደል። ስራችንን መጀመር እንችላለን? በሚገባ። ለምን ለመፋታት ፈለግሽ? ስለበቀኝ። ዋና ምክንያትሽን ትነግሪኛለሽ? ወስልቶብኝ ከኔ ውጪ ቅምጥ አስቀምጦ ሁለት ልጆች እንዳሉ ስለአወቅኩ። ከተጋባችሁ ስንት ጊዜ ሆናችሁ? 7 አመት። ሁለት ልጆች አሉ። ምን ነው? ለምን መጣሽ ደግሞ በዚህ ጧት? ሰላም አደረህን ላረጋግጥ። አረ ማንም የለም ብለሽ ልትደፍሪ ነው? ይኸውልሽ በቡጢ ነው አይንሽን ማጠፋልሽ ነግሬሻለሁ። አንቺ ልጅ ወንድ ነሃ። ምርኮኛ አይመጣም። የፍቅር ምርኮኛስ? እሱን አልደረስኩበት፣ ስደርስበት ነግሬሻለሁ። ወይኔ ሰርካ ለማበራ ክፍለ ሀገር እያለሁ የደራን ከተማ ጎረምሳ በሙሉ በፍቅር እንዳላንበረከኩ በአንድ ወጥ ቀቃይ እንዲልሁን ደስ ስላልከኝ እንጂ እንዲህ ማርጎ ባህር የለብኝም። እሺ አቤት። ምን እየሰራሽ ነው? ስራዬን ነው። ሌላ ምን ሰራለሁ? እኔ ላይ ምን እየሰራሽ ነው? ሚስቴን አግኝተሽ መረጃ እየሰበሰብሽ እንደሆነ ደርሼበታል። አዎ ጠበቃዋ ነኝ። ከእሷ ያሸሻቸውን ንብረቶች ደግሞ ቁጥሩ የሚደርስ ግዴታዬ ነው። አርፈሽ ብትቀመጪ ይሻልሻል። ከማን ጋር እየተጋጨሽ እንደሆነ ወቂ። እኔ ከማንም ጋር አልተጋጨሁም። ከማንም ጋር መጋጨትም አልፈልግም። የያሹ መንገድ ልክ አይደለም። ብታቆሚው ይሻልሻል። እሱን አንተ አትነግረኝ። ችሎት ላይ እንገናኝ። እንዴት ነው ያበጥሽው? እባክሽ ባላስተነፍስሽ ሴት ብለሽ ጥሪ። አልጠራም። ሴት ብዬ እንደሱ እንድጠራ መባረክ አለብክ። አንድ እርምጃ ብትራመጂ ያኔ ወንድና ሴቱ ይለያል። እሺ ቀድሜ ለየ ነው። እኔ ሴት ነኝ፣ አንተ ደግሞ ወንድ ነህ።
እንደዚህ እንደዛት ግብኝ ያቀር ስትሳደብ ስለዘተብኝ ቪዲዮ ያለ ማስረጃ ፊን ሰርታ ነው? አዎ ግቢ ውስጥ ነው ሰዳድና ውሃ ናፍስባት። ወርሷ ናችሁ? ወርሷ ልጅሽ ነው ቶሎ በይ። አረባክሽ አንቺ ልጅ ንቄ አረባክሽ። ቆሽ ምን ብናደርጋት ነው የሚሻለው? እስካሁን እኮ አልነቃችም። ንፋስ ሰጣት። ንፋስ ሰጣት ማለት ደሞ ምን ማለት ነው? አፋን ተከፍተውና ከዛ በላት ስባለ። ያው እኔ ፊልም ላይ ነው ያየሁት። ማ እኔ? አይ እኔ ነኝ። ቶሎ ብለህ ንፋስ ስጣት። በኋላ ይሰሰው ገለ እስር ቤት እንዳቀበ ወይ እስቲ ልብ ምታን ቼክ አድርገው። ምን ልቧም ይሰራል? ምንድነው? ምን እያረጋችሁ ነው? እናቱ ተረጋግሽ ይልሽ ይልሽ ተረጋጊ ምንም ነገር የለም እሺ ምንድነው መረጋጋው እዚህ ማን ያመጣኝ እናቱ ተረጋጊ አረ እንዴት ነው ያበጥሽው ባክሽ እኔ ባላስተነፍስሽ ሴት ብለሽ ጥሪ አልጠራ ሴት ብዬ እንደሱ እንድጠራ መባረክ አለብክ አንድ እርምጃ ብትራመጂ ያኔ ወንድና ሴቱ ይለያል እሺ ካቹ ምን አርጓ ተበላቹ ነው? ይኸውልሽ እኔና ተረጋጊ። እኔና ሶቦክ ያረግን አንቺ መንገድ ላይ ፊን ሰርተሽ አግኝተንሽ ነው። ከዛ በኋላ አንቺ ለማረጋጋትና ዋልና አረጋስ ታስባክሽ። እንዴው ሮዚዬ ምን ሆንሽ? ደህና ነኝ። ምንም እኮ ደህና አትመስይም። መኪናሽስ? አንዴ እንጃ ብቻ ደህና አይደለሁም። ምነው ምን ተፈጠረ? ሰውነቴን የተረገመ ፍጡር ነካኝ። እባብ ነው? እንደዛ ቢሆንማ ጥሩ ነበር። ወንድ ነኝ ነካኝ። ምንሽን? ከንፈሬን። ምን ስታደርጉ? አንዴ እንጃ የሆነ ኬዝ ነበርኝ። የሆነ መንደር ውስጥ መርጃ እየሰበሰብኩ ነበር። ምን እንደሆንኩ አላቅም። ድንገት ስነቃ የሆነ ሰውዬ ቅፍ ውስጥ ነው ራሴን ያገኘሁት። እሺ አባዚያ አጋጣሚውን ተጠቅምከበት አይደል? የምን አጋጣሚ? ይሄ ይሄን ሀባብ የመሰለ ከንፈር ገማመትኩ አይደል? ከቅድም ጀምሮ እኮ አይስክሬም እንደላሰሰው ያጣጣምከ ነበር። እኔ ግን በጣም ነው በሳጨች። ህይወቷን አትርፈንላት እንደዛ ጓምናም ብላ ተነስተት ሄዳለች። እሱስ ሁላችንንም ያበሳጨ ጉዳይ ነው። እኔስ እንዴት ስትላላጥና አክታ አደርጋለሁ ምናምን ብላ ስትወጣረ እንዴ ቦርሷን መርሳቷን አይቼ ዝም ያልኳት አልሰጣት ይበላት። አንበሳ እኮ ነው አባይ። ብቻ ደግሞ ቆይ ተመለሳ ተምጣት። አስለቅሼ ብዙ አስለፍቼ ነው ቦርሳ መስጣት ታያለሽ። ስን ተነሳውለ የሰው ሀገሩ አመሏ ላያቴ። ያንቺ ምናት እንደዚህ በጣም ችኩል ነበረች። እኔን ካገኘች በኋላ ነው ያረጋጋዋት። እና ሷንም በሰበቡ ምን በሰበቡ እሺ ሁሉም ነገር አሰባስበይ ፍላሽ ላይ አድርጌዋለሁ። ካንድ ሳብ በኋላ ስለት ላይ እንገናኝ። ሁሉም እንዳልኩሽ አድርጊ። ነሽ ስለት ላይ እንገናኝ። አረ ምንም እንዳታስቢ አታስቢ።
ፍለሹን እንደነረኩት ማን ነው ግቡ እሺ ወርቀሽ ነው ያገኘንሽ ካላችሁ ቦርሳዬን ስጡኝ መጀመሪያ ደነው አላችሁ አይቀርም እዚሁ አይደለን እየጥያችሁ ይርኩት መጻፉ ስለሚያዝ ደነው አላችሁ ደናደራችሁ ሲባል እግዚአብሔር ይመስገን ምንለው እግዚአብሔር ውሎ ስለሳደረ ማመስገን እሺ አሁን ቦርሳዬን ስጡኝና ልሂድ አስፈላጊ ፋይል ውስጥ አለ ኦ ሴትዮ እስቲ ትንሽ ፈገግ በይ ፊትሽ እኮ በጣም ነው የሚያስጠላው አባካቹን ሰዓት ሄዶብኛል ችሎት አለብኝ ስጡኝ ችሎቱ ሰማይ ቤት ካልሆነ ለምን አትቀይሪም ምን ችግር አለው ቀጠሮ መሰረዝ ነው አሰጠኝም እንደውም ማናቅሽ ማንሽ ከየት ነው የመጣሽ ምን ፈልገሽ ነው እርግጠኛ ነህ አዎ እርግጠኛ ነኝ ምን ታመጫለሽ እሺ ዝታ ምናምን ትሄዳለች ምን እንዳታመጣ ነው ሰራንላት ዘብለሽ ፍርፍር አትበይ እኛንም ስራ አታስፈችን እንዴት አንድ ማስረጃ ሳትይ ችሎት ፊት መቅረብ ምን ይሉታል አንቺም ብሎ ተበቃ እዩልሽ ይግባኝ የምትልዩን ነገር ታዩ ምክንያቱም እኔ ካንቺ አንድ ርምጃ መቅደም የምችልና ማስረጃ ማጥፋት የምችል ሰው መሆኑን ወቂ ይልቅ እንደራደርና ጠቀም ያለ ገንዘብ ልስጥሽ አንቺም አሪፍ ተሸናፊውኝና ለኔም ንብረቴና ልጆቼን ስጪ እኔ ምን አይነት ደደብ ሰው ነኝ? እንዴት ፋይል ኮምፒውተር ላይ ኮፒ አድርጌ አላስቀምጥ? ዳድሽ ደና አይደለም። ምንድነው? ምን ተፈጠረ? እኔም ግራ ገብቶኛል። ከሱ ያገኘሁት መረጃና ከስውር ካሜራ ላይ ያገኘሁት መረጃ ባንድ ፍላሽ ላይ ነበር ያረኩት። እንዴት እንደሆነ አላቅም ጠፍቷል። ሰውየው መጥፎ ሰው ነው ብዬሻል ነበር? አንኔ እንጥፋተኛ አይዞሽ መፍትያ እናጣ እሺ አላስጨንቅሽ የቻልሽውን አድርጊ ከልጆቼ ጋር መንገድ ላይ አውጥቶ ሊጥለን አይዞሽ ፈጣሪ አለ ሁሉም መልካም ይሆናል ተስፋ ቆርጬ ከተቀመጥኩበት ራስሽ መተሽኩ ተስፋ ሰተሽኛል ግን እሰጋለሁ ሴት ልጅ ስለሆንሽ ይሁን ነገር እንዳያደርግሽ አዎ ሴት ነኝ ሴት ሴት ደግሞ ከነሱ ላይ ምንም ነገር ቢሆን ማረክ ትችላለች። ሁለተኛ እንደዚህ እንዳትይኝሽ። በቃ ልጅታ ቀረሽ ማለት ነው? አይገርምሽ? ሳናስበው እኮ አንድ ሳምንት ሆናት። አዎ በቃ አልፈለጋችንም ማለት ነው። አረንዶ በመጣችና ወሰደች ወይ ካሉ ደግሞ አድራሻውን አውቄ ነው ወሰድኩላት። ፊልም ለመስራት ብንፈልግም ግን ደግሞ አልተሳካልንም። እንዴ? ጠበቃ ናት? አበቃ? አረ? አረ? መረጃ የሰጡኝ ሰዎች ሁሉ ካዱ። ስለዚህ ምንድነው ማድረግ ያለብኝ? አንድ አማራጭ አለኝ። ፍላሹን ሰርቆ የሰጠውን ሰውዬ መክሰስ እና እሱ ላይ መረጃ መፈለግ።
ከዚያ ጊዜ መራዘምና አንዳንድ ፍንጮች አገኛለሁ። ይሄ ነው የመጨረሻ ጥይቴ። አቤት ምንድነው? ኤና ልጅ? አህ ቦርሷነት ከዚህ እንደተደበክ ነገራና ልጅ። ማኔ? ቆንጂ አባይ ምንድነው? ግቢ መክሰሽን ቢሳቱንም አትፍሽ እሺ? አባቴ ነው ልትስሉት ነው? አባትሽ ፖሊስ ጣቢያ ለጥያቄ ተፈልጎ ነው ግቢ ምን? ለጥያቄም ፈልጓልን ብላችሁ ስንቱን አግታችሁ እንደከረማችሁ ማላቅ መሰለ? ግቢ አንቺ አባዬ ነው እንደምትይ ነው አባቴ ምን አይነት ዳውስት እንደገባን ግን እኔ እንጃ። እኔ ራሱ ግራ ገብቶኛል አንቺ። እሺው ምንድነው መፍቴው? እኔ እንጃ ክሴን አላወቅኩት። ነገ ፍርድ ቤት ቀርባለሁ። ምን አይነት መጥፎ ሴት ናት ግን? አንድ ጊዜ እንኳን አታዳምጣንም? እኛም ከመሆን ሰው ጋር ነው መሰለኝ የተሳፈጥነው። እግዚአብሔር ይመስገን ምን አይነት ጣፈንታ ላይ ነው ከተትከን? አሁን ተው ለሱ መፍቴ አይጠፋም። ዛሬ ትምህርት ቤት ሄድሽ? ዛሬ አልሄድኩም። ለምን? ላንተ ምግብ እየሰራሁ እኔ አልፈልክም። እዚሁ በገንዘብ ይበላል። እንዲህ ብለሽ ለኔ ብለሽ ካሁን በኋላ ከትምህርት ቤት እንዳትቀሪ እሺ? እንዴት አመሽ ሰርክ? ቆይስ ከመጨረሻው እንደዚህ ምን ቆራረፍ? እስከ መጨረሻው እንደዛማ አይሆን። ብንነጋገር ያሻል። ከፋራ ጋር ምንም የምነጋገረው ነገር የለም። አሁን ምን ፈልገ መጣ? ሰሞኑን ሮዚ ደህና አይደለችም። ምታቂው ነገር አለ እንዴ? ነገረችሽ ነገር የለም? እኔ እንጃ። ያ በሽታዋ ተነስቶባታል መስል ተለጉማለች። ያው ካንቺ ጋር ስለምትቀራረቡ የነገረችሽ ነገር ካለ ብየኩ ነው። ቆይ አንተ ምን አስጨነቀ? አረ ምንም ምን አስጨነቀኝ? በቃ ነው ልግባ። ያለ ምን ፈልግሽ? አሪፍ የችሎት ሎ ነበር አይደለ? መቼም ክሱ አንደ ዋንድ ገብቷል። እባክሽ ሴትዮ ባንቺ የቀንቅጀት የተነሳ እኔና ልጄ እየተጎዳን ነው። እንዴ በቃ የተፈጠረው ነገር እንዳለ ለቀልድ ነው። ለምን ደግሞ አትረጁ ነገሮችን? ለቀልድ? ምን ነው ለቀልድ? በህይወት አትቀልድ። የልቆሉም ነገር እመንና ቶሎን ጨርስ። ምኑን ነው ማምነው?
መቼም አንተ ቤት ቦርሳ እንደተገኘ መረጃ አለ። እዛስ ደሞ መረጃ ያዘ ፍላሽ ጠፍቷል እና ምንም የሚያመለክት ይመስላል። እና እኔ ምን አውቅልሻለሁ? ታውቃለህ ስላልገባ ነው። ባንተ ምክንያት አንዲት ምስኪን ሴት መንገል ላይ ልትወርቅ ነው። ይኸውልሽ ሴትዮ፣ እኔን ምንም ማድርገሽ ሁለት ቦታ ብሰነጥቂኝ እዛ ፍርድ ቤት ካወራሁት ውጪ ላንቺ ምንም የምነግርሽ ነገር የለም እያልኩሽ ነው። ገብቶሻል አይደለም? መልካም፣ ከዚህ በላይ አላምንም። በቀጣዮች ሁለት ከስድስት ወር እስከ ሁለት ዓመት ይፈረድባል። ምርጫ ያንተ ነው። አለቃ። አቤት። ደህና ነሽ? ለምን ጠየከኝ? ሰሞኑን ስሜትሽ ልክ አይደለም፣ በጣም እየተጨነቅሽ ነው። እሱ አንተን ይመለከታል? በእርግጥ አይመለከተኝም፣ ግን ያው ሰው አንድ ቤት ሲኖር የአንዱ ጭንቀት የሌላኛውም ነው። በዛ ላይ ደግሞ ሀሳብ ለሌላ ሰው ሲያወሩት ይቀላል ብዬ ሀሳቤን ካጋራውም ለኩዮቼ ነው። እሺ፣ ካጠፉ ይቅር። ኬዙ ምንድን ነው? አረ እኔም ግራ ገብቶኛል። በቃ ከቦርሳ ውስጥ ብዙ ፋይል የያዘ ፍላሽ ሰርቆ ወስዶ ለዚህ ለተከሳሹ ሰው የሰጥቶ ፋይል አስጠፍቶብኛል ያለችው። እና ምን ተሻለ? ምን አውቃለሁ። በእናትሽ የሆነች ደደብ የሆነች ነገር ናት። እስቲ ወይ ካልሆነ በቀደም እንደዛ ቤት ውስጥ ቦርሳዋን ስነካካ ምናምን መታወቂያ ያገኘበት ጊዜ ትዝ ይልሻላል። እስኪ ያኔ ፍላሹ ቤት ውስጥ ወርቆ ከሆነ ምናምን ቼክ አድርጊው። እሺ እሺ። ግን እኮ እንደ ቀልድ ብዙ ቀን ታሰርክ እና አሁን ምንድን ነው የሚሆን? እኔም ግራ ገብቶኛል። እንግዲህ የሚቀጥሎቹ ሁለት ላይ የሚሉትን ነገር መከታተል ነው። አንቺን ፈልጌ። እንዴት መጣሽ? ዘመናዊ ቴክኖሎጂ ነው። አፈላላጊ ፈልጊ፣ ከዛም በኋላ የቢሮሽን አድራሻ ነገር። አሁን ከዚህ አካባቢ ጥፊ። አልሄድም። እውነቱን ሳልነግርሽ የትም አንቀሳቀስም። አንቺም ከ18 ዓመት በታች ስለሆንሽ እንጂ መግባት ነበረብሽ። ይኸውልሽ፣ በተሳሳተ መንገድ እየሄድሽ ነው። አንቺ እንደምታስቢው አይደለም። በመጀመሪያ አንቺ ፌንት ነቅለሽ ስናይሽ ጊዜ በቃ ግቢ ውስጥ ጠርሰንሽ፣ ከዛም በኋላ ቦሻሽን ያቆነብሽ ደግሞ አንቺ ድርጊትሽ ስላልተመቸንና አባቴ ደግሞ አንቺን ስለተመቸሽ ነው። እሺ እባክሽ፣ ሌላ ሴለሽ? አረ እባክሽን፣ እግዚአብሔር ምስክሬ ነው፣ የምሬ ነው። እባክሽን እልሽ፣ በተሳሳተ መንገድ እኔ ትምህርቴን አቁሜያለሁ። አባቴ ደግሞ ስለታሰረ ከስራው ተባሯል። በእናትሽ የሰውነት ባህሪ ካለሽ እመኝ። ይኸውልሽ ሚጣ፣ አባቴ ሰርቆ በወሰደው ፍላሽ ምክንያት አንድ ሴት ከሁለት ልጆቿ ጋር ጎዳና ልትወርቅ ነው። እሱን ይመልና ክሱን አነሳለታለሁ፣ ካልሆነ ከነገ ወዲያ ይፈረድበታል። ፍርድ ቤቱ ዛሬ በዋለው ችሎት በአቶ አቤል መላኩና በጠበቃ ሮዛ ለሚቱ ክስ ላይ የቀረቡትን ማስረጃዎች ፊትና ኋላ ተመልክቶ በወንጀለኛ መቅኛ ቅጽ መሰረት ብይን ሰጥቷል። አቶ አቤል መላኩ ጥፋተኛ ሆኖ በመገኘቱ የአንድ ዓመት ጽኑ እስራት ተፈርዶበታል። መዝገቡ ተዘግቷል። ወደ መዝገብ ቤት መለስ። ንገረኝ። አንድ ዓመት ተፈረደብኝ። አንድ ዓመት? አይገርም። ነገሩ እንዳላደረግኩት ምዬ ተገዝቼ ብነግራቸውም ህጉ ግን ለሱ አደላ። የሰው ነፍስ ባተረፍን አንድ ዓመት። ለጽድቅ ያሉት ለኩነኔ ማለት ይሄ ነው። በቃ አንቺ ተረጋግተሽ ትምህርትሽን ተማሪ። አንቺ በርትተሽ እኔንም አበርች።
من هالوقت الزيوت قليل كلا. روزي سركي ارى سركي من دنو انا من اقل ولز ورقان ياغنيوات افون كفته تنفاش ستاتا لي اه ورا تولو بل ستات من دنو راسش استشنو استنقتشن كو روزي አከራችን የመጨረሻ ቀን ነው የሰጣን ለነገ ቋንቺ እንደታሰርኩ ነገር ብየሻ ነበር እንዴ ነገር ነው ነበር እኔ መሸወዳት ይችላልም እንደተለመደው ተደብቆ ነው የሚሆነው አለኝ ቆሻው ምን ተሻለ በቃ የሚሆነው ነው ማለት የሆነን እንደደብ የሆነ ሰውዬ ዶክተሮቹ ግን ምን አሉሽ? ጭንቀት ምናምን ነገር ብለው ብዙ ኬን አሸክመው ላኩ። ታዲያ የሚያስጨንቀው ነገር መተውሽል? የሚያስጨንቅ ነገር ስጠፋ ነው መጨነቅም ታቆሙ። ወይ ደሞ የሚያስጨንቅሽ ነገር ለሰው ማጋራት ነው። ምን ሰው አለና ለማላጋራው? አለ እሱም አለ። ሰው እንዴት ይጠፋል? ሰው እኮ አንድ ቤት ከኖር ያው ቤት ሰማለት ነው። በዛ ላይ ደሞ አንድ አንድ ነገር ለኔ ልታማክሪኝ ትቻለሽ? ማላንተ? አው ያው ዶስት ካመቁት ለሰው ያዋዩት ይባልል ለኔም ተማክሪኝ ብዙ ነገር ቀለል ሊልሽ ይችላል ጭራሽ ወንድ ልጅ የመፍትሄ ሐሳብ ያቀርባል ብዬ ሚስተር ሄላውሮ አራታስቀኝ ቤትኛው ጭንቅላት እሺ ይቅርታ አንቺ እየተከታተልሽ ነው እንዴ? ከወደክሽበት ቦታ ነው ያገኘሁት። ምናልባት ለሴትዮዋ ትደርሽላታለሽ ቢቢል። ለአንድ ደቂቃ ሰው ብትሰሚና ሰው ብታምኚ ኖሮ እኔን ላይፈጠርም ነበር። አሁን ከቻልሽ አባቴን አስወጪልኝ።
በጣም ይቅርታ። እኔ ቅርብ ይሻለሁ። አባቴ ስለሚፈታበት መንገድ ልትነግሪኝ ነው የመጣሽው? አዎ። አባቴስ ግን ሲሰማ ምን አለ? ምናልባት ህጉ ለፈቀድ ይችላል ብዬ አጉል ተስፋ እንዳልሰጠው ምንም አልነገርኩት። የተሳሳተ መረጃ እንደሆነና የተለያዩ ማስረጃዎችን አቅርቤ በቅርቡ አስወጣዋለሁ። እውነትሽን ነው? አዎ፣ ችሎት ከነገ ወዲያ አቀርባለሁ። የእሱንም ጉዳይ አያይዤ አቀርብና አስፈታዋለሁ፣ እመኚኝ። እባክሽን፣ እኔ ያለ አባቴ መኖር አልችልም። የሚቻልሽን ሁሉ አድርግልኝና አባቴን አስወጪልኝ እባክሽ። እሺ። እዚህ ቤት ብቻሽን ከምትሆኚ አባትሽ እስኪፈታ ለምን እኔ ጋር አትሆኚም? አይ ችግር የለው፣ ምንም አለው። ችግርም አለው። እባክሽን ደብተሮችሽ እና ጥቂ ልብሶችሽን ይዘሽ እንሂድ እባክሽ። ሴት ብቻ የማር ቤት ሰራተኛ ያረጋት? ዝም ብዬ ሳይሽ ግራ የምታጋቢ ሴት ነሽ እንዴ? ሴት ዘበኛ፣ ወንድ ሰራተኛ። እሱን ተይውና እስቲ የዛን ቀን ስላጋጠመኝ አክሲደንት ንገሪ። እኔና አባቢ ተያዘን ስንወጣ ከዛም በኋላ አንቺ ወድቀሽ አገኘንሽ። ከዛ አባቢ ይዞሽ ወደ ግቢ ገባና ፓምፕ አደረገሽ፣ አንቺም ተረካልሽ። ምንድን ነው ፓምፕ? አየር መስጠት። በቃ ልክ እንደ ጎሚስታ በይው። እንዴት አድርጎ እንዴ? አፍሽን ከፍቶ ነው? ፊልም ላላየሽም እንዴ? ሆ እዩልሽ፣ በቃ እንደዚህ አይነት ነገር ሲያጋጥምሽ በቃ እንደዚህ ነው የሚያደርጉት። እዩሽ። መንገሻ! አንተ መንገሻ! አቤት ሮዝ። ይፈልግሽ? የዛን ቀን ስወርቅ ማነው ፓምፕ ያደረገልኝ? እኔ ነኝ። አይ ይሄን ያህል አባቴ የሚያሳስረው ፍላሹ ላይ ምን ቢኖረው? የፍርድ ቤት ኬዝ። ምን አይነት? አንድ ደደብ ወንድን ልኩን የሚያስገባ ሚስትና ልጆቹን ሜዳ ላይ ሊጥል የተነሳ። እና ታዲያ ይሄ ከኛ ጋር ምን ያገናኛል? ቦርሳዬን ስትወስዱት ያው ፍላሹ ሲጠፋ ተልካችሁ የመጣችሁ መስሎኝ ነው። ተረጋግተሽ እኮ እውነቱን ብትነግሪኝ እንሰጥሽ ነበር። ተናገርኩ። እንደዚህ ተኮሳፍረሽ? እኔ ወንድ ልጅ ሳወራ እንደዛ ነው። ወንዶች ምን አድርገውሻል? ብዙ ነገር፣ በጣም ብዙ ነገር። እናት የለሽም እንዴ? አለኝ። የት ነው ያለችው?
አባቴ ነው እናቴ የምለው አባቴ እናቴም አባቴም ሆኖ ነው ያሳደገኝ ማለት ማለትማ እኔ የሁለት ወር ህፃን እያለሁ ነው እናቴ አባቴንም እኔንም ጥላን የጠፋችሁ እውነትሽ ነው አዎ እውነቴን ነው ግን አባቴ ምንም ሳይጎልብኝ ነው ያሳደገኝ እንዴት ቻለው ማለቴ ወንድ ልጅ ምን ማለትሽ ነው አባቴ እኮ ከሁሉም አባቴ የተለየ ልዩ ሰው ነው እልጅ እኔን ያሳደገኝ በጀርባ አዝሎ ጉልሽ ሸጦ የቀን ስራ ሰርቶ ነው እሺ እኔ ለመጀመሪያ ጊዜ መስማቴ ነው የአባቴን ታሪክ ንገርሽ እሺ ንገሪኝሽ አባቴ እንደነገረኝ ከሆነ ከእናቴ ጋር የተጣበሱት 11ኛ ክፍል ነው ከዛም በፍቅር እየኖሩ እንዳለ ድንገት እኔ ተረገዝኩ ከዛም በኋላ እናቴ ላስወርደው ወይ ብላ አባቴን ስጠይቀው እኔ ልጄን አልገልም ወይ ደግሞ ተደብቀን ሀገር ቤት እንሄድና እስከተወልጂ ድረስ እዛ እንኖራለን ከዛም በኋላ ከወለድሽ በኋላ አንቺ ጥለሽን ትሄጃለሽ አላት እሷም እንዳላት አደረገች ሲቀሪት ተሳካ በሚገባ እኔ ኮሮዛ ነኝ ኬዙንም አሸንፈያለሁ አባትሽም ደግሞ ነገ ይፈታልሽ በጣም አመሰግናለሁ እሺ እኔም ማመስገን ያለብኝ በጣም በድያችኋለሁ አንቺ አይደለሽም አጋጣሚዎች ናቸው በቃ አንቺ ልጅ ትቀበያለሽ እኔ ደግሞ ቤታችሁ ተጠብቃችኋለሁ የፖሊስ ጣቢያ ሲሄን እንደይነደድ እኔ ግን የሆነ ያለው ነገር ምንም ነገር አልገባኝም ምንድነው እንደዚህ አይነት ልጅ ሲኖር ሁሉም ነገር ቀላል ነው ቆይ ግን አንቺ ልጅ ከፖሊሶች ጋር ተመሳጥረሽ እንዲያስመለጥሽ በለው እሺ እንግዲህ አስፓልት ላይ ኑጣና ኮንትራክት ታክሲ ጠርተን ወደ ቤታችን እንሂድ ደሞዝ ምን ትሰራለሽ አባዬ ሁሉም ነገር በአጋጣሚ ነው ዝም በይ አንቺ አፍሽን ዝጊ ምን አፈሰረልሽ? በጣም ይቅርታ። በጣም ይቅርታ? ህይወቴ እንደዚህ ከመስራቀርሽ በኋላ ነው በጣም ይቅርታ የምትይው? አባዬ ያልገባ ነገር ብዙ አለ። ምንም ነገር እንዲገባኝ አልፈልግም አፍሽን ዝጊ። ሰሚያለሽ? ከዚህ በኋላ አጠገቤ ላይ ባገኝሽ ይገልሻል። ውጪ። ውጪ። አይ ዝጊ። ሰማኝ ምንድነው መሰማሽ ምን እንዳደረገችን ህይወታችን እንዴት እንዳመሰቃቀለችው አትቻታል አይደለም እኔን አሳሰረች ከሥራዬ ተባረርኩ ያው ደግሞ የቤት ክራይ ደርሷል ከታምተን ነው መንከፍለው በዛ ላይ ደግሞ አንቺም ከትምርትሽ ላይ ተስተጓጉለሻል እሷ ቤት ነበር ምኖረው ግን ትምርት ቤት ቀርቻ አላቅ ማለት እንዴት እንደነገርኩ ቆይሻው ምን አድርግ ነው የምትይኝ አንተ አልነበርክ እንዴ የሰውን ስሜት መረዳት አለብሽ የምትለኝ የነበረው እውል ስለዚህ ልጅቷ ለምን እንደዚህ እንዳደረገች በሷ ጫማ ውስጥ ሆነ ማየት አለብን። እሺ በሷ ጫማ ውስጥ ሆኛለሁ ደስ ይበልሽ። ፍላሽ ውስጥ ያንድ ቤተሰብ ህይወት አለ። ወንጀለኛው እንደሰረቀት ሲነግራት ጊዜ እኛን የቀጠረን መስሎት ነው። ይሄንንማ አዛችሁ ወታይ ደጋግማ ስትናገር ሰምቻታለሁ እኮ። እኮ የመገጣጠም ጉዳይ ነው እንጂ እሷ ክፉ ሆነ አይደለም። እሺው ምን እንዳደረግልሽ ነው የምትፈልጊው? ስለኛ ብዙ ነገር ስለነገርኩት እሺ ቅርታን ብቻ ነው የምፈልገው እሺ ላንቺ ስላደርጓለሁ ግን እዚህ ቤት ሳይሆን እዛው እሷ ጋር እዚህ ቤት ድርሽ እንዳትል ምንም አይደል አጋጣሚዎች ሁሉ አቃጣሪ ናቸው ይባል አይደል ሁልጊዜ ሰውየው ስለሚዘተብኝ ምናልባት እሱ ካላካችሁ ይሄ ነው አሁን አልፏል በቃ እንቶ ከልብ ግን ይቅርታ አረክል አዎ መጣሽ
ايوب نار لانتا اي اراني ادلو እኔ እኮ እዛ ቤት ካወቃቸው ቀን ጀምሮ የኪችን ሰራተኛ እንደሆነ ነው የማውቀው። ሼፍ ሆኖ ነው የሚሰራው እንዳልል ከአዲስ አበባ ዩኒቨርሲቲ በፍልስፍና ላይ ተመረቀው ምናምን ሲባል ሰምቻለሁ። ቃንታ የት ነው የምታውቀው? እንዴ አንድ ሰፈር ልጆች ነበር እኮ አብረን ያደግነው። በዛ ላይ ደግሞ ኤሌመንተሪ እና ሃይ ስኩል ምናምን ይያልን የሆነ ስነ ጽሑፍ ምናምን ስለሚሞካከር ለሰው ላንዱ ካንዱ ደብዳቤ የሚጽፍልን እሱ ነበር። ታዲያ እዛ ቤት ምን ይሰራል? እኔ ስሷል ሊግራ ያቀባኝ ወይ ደሞ በተመረቀበት ስራቶ እዛ ቤት ገብቶ ሆናል እንዴ? አረ እንደዛ የሚባል ልጅ አይደለም እጄ ለና ቤት ሰብልጅ ነው። እኔ ግን ይሄን ጉድ እስከማውቅ በጣም ቸኩያለሁ። ምን አስቦ ነው? አመሰግናለሁ። አንቺ ላይ ነው ሁሉ ነገር የሆነው። ምንም አይደለም። የሴቶችን ደስታ ማየት ነው ለኔ ደስታ የሚሰጠኝ። በጣም ጥሩ ሴት ነሽ። እኛ ሴቶችችን የወንዶችን ዓለም ለማሸነፍ መተጋገዝ አለብን። አደረግሽልኝ ነገር በቂ ባይሆንም እንደማበረታችን አለኝ። አረ በፍጹም አይሆንም። ይሄ በራሴ ፍላጎት ማደርገው የልጅነት ህልም ነው። እባክሽ እኔ ደስ እንዲለኝ ብቻ ወስደሽ እንደፈለግሽ አድርጊ። ወዳጅነታችን እንዲቀጥ ቆይ ምንድነው ያየው ያለሁት? እኔ ግራ ገብቶኛል። እውር ፍቅር ያዘኝ ወንድሜ። ታዲያ ለምን እንደዚህ ሆነ? እንዲህ ብዬ በቀላሉ ማስረዳ ነገር አይደለም። ይሄ ከባድ ነው። ብቻ ግን ምን አለፋ በህይወቴ ላይ ፊልም እየሰራው አስባ አንድ እየው በሚባል የፍልስፍና ምሁር አንዲት ሴት ከልቡ አፍቅሮ ቤቷ ሰራተኛ ሆኖ ስሙን ቀይሮ እሷን ለማንበርከክ የሚያደርገው ትንቅንቅ። ቆይ ግን እንደዚሁ መጥበስ እየቻልክ ለምን? ቆይ የት ነው ግን የምትተዋወቁት? ግቢ፣ አዲስ አበባ ዩኒቨርሲቲ። እኔ ፍልስፍና ማስተርስ ስማር፣ እሷም ደግሞ የህግ ማስተርሷ ስትሰራ ያኔ ነው የተለከፍኩት። እሺ። እና አንድ ኢዝም የሚባል ኮርስ አለ። እሱን ኮርስ ለማጥናት እኛ ክፍል እየገባች ትማር ነበር። ለምን? ፌሚኒዝም የሚባል ፍልስፍና አለ። በሰዓቱ እሱ በደንብ ማወቅ ስለምትፈልግ እኛ ጋር እየገባች ትማር ነበር። አልገባኝም። ፌሚኒዝም ማለት የሴት ልጅን ጥቃት መቃወም ነው። ግን እሷ የምትከተለው ሊበራል ፌሚኒዝም የሚባል የፌሚኒዝም አይነት ነው። ያ ማለት ደግሞ ሴት ልጅ ወንድ አያስፈልጋትም፣ ሁሉንም ነገር ያለ ወንድ ልጅ ገዛ ማድረግ ትችላለች የሚል ትንሽ ወንዶችን ወደ መጥላት የሚጠጋጋ የፌሚኒዝም አይነት ነው እሱ። እና በዛ አጋጣሚ እሷ መውደድ ጀመርኩ። ቀስ በቀስ ሳላውቃት እሷ ማፍቀር ጀመርኩ። ስለ ባክግራውንዷን በደንብ ሳጠና ደግሞ በፍጹም ወንድ የሚባል ነገር እንደምትጠላ ሰው። ከዛ ተከታተልኳት። ይበልጥ ደግሞ ጥንካሬዋን እያወቅኩኝ ስመጣ እስከ መጨረሻው አፍቅሬያት ቀረሁ። እና ታዲያ ይሄ ነገር አሁን ካለ ህይወት ጋር ምን ያገናኘዋል? ያልሞከርኩት ነገር የለም አቤላ። ግን አልሆነም። 5 ዓመት ሙሉ ሞከርኩ። አንድ እየው በሚባል በየቀኑ ደብዳቤ የሚጽፍላት የሚያፈቅራት አብሯት መሆን የሚፈልግ ሰው እንዳለ ተነገራት። በስልክ በቴክስት ሞከርኩ። 5 ዓመት አቤላ፣ 5 ዓመት ሙሉ ሞክሬ ምንም ነገር ማድረግ አልቻልኩ። ቀን በቀን ደብዳቤ ይጽፍላት ነበር። ቆይ በአካል ተገናኝታችሁ አታውቁ? አንድም ቀን። በሰዓቱ እኔ ለፍቅር አዲስ ነበርኩ። እንኳን በአካል ላገኛት አይደለም ድንገት መንገድ ላይ ፊት ለፊት ባገኛት እንኳን ምቀልጥ ነበር የሚመስለኝ በሰዓቱ።
ተመረቀን ከወጣን በኋላ ስለሷ ብዙ ነገሮች ሰርች ማድረግ ጀመርኩ እና ብዙ መረጃ አገኘሁ። በልጅነቷ አባቷ እናቷ ላይ ያደረሰው በደል በዛ ላይ እሷ ራሷ በልጅነቷ መደፈሯ ብቻ በብዙ ምክንያት ወንዶችን ትጠላ ተደርጋለች። ስለዚህ ሹሩን በሹሩ እንደሚሉት ለወንድ ልጅ ያላትን ጥላቻ ለማጥፋት ብዬ ወጥ ቤቷ ነው። እናንተ እኮ ተማረን የምትሉ ሰዎች እብዶች እኮ ናችሁ። አዎ ልክ ነህ። በተለይ የኛ ትምህርት ትንሽ ለእብደቱ ቀረብ የሚል ይመስለኛል። እና አሁን ያልከው ነገር እየሰራልህ ነው? እሷ ላይ ግን ሊሰራ አልቻለም። እኔ ለእሷ ማሳየት የፈለግኩት እሷ የምትጠላቸው እነዚህ ወንዶች ለሚፈልጉት ነገር ምን ያክል ዝቅ ማለት እንደሚችሉ ማሳየት ነበር የፈለግኩት። እና ታዲያ ከዚህ በኋላ ሀሳብህ ማለት እቅድህ ምንድን ነው? አሁን እንኳን ተስፋ እየቆረጥኩ ብዙ ነገር ሞክሬ አልተቻለም። የሚገርመው ቤተሰቦች እንኳን ውጪ እየተማርኩ እንደሆነ ነው የሚያውቁት። ብቻ ግን ያንተን ገዛ በጣም ያስፈልገኛል አቤላ፣ በጣም ፈልጋለሁ። ደውላለሁ። እድሜ ላንቺ። ከስራዬማ ተባርሬያለሁ። በጣም ይቅርታ። ኧረ እባክሽ፣ ያንቺ ቅርታ ስራ ይሆንልኛል? ያንቺ ቅርታ ምግብ ይገዛልኛል? የሷን ትምህርት ይሸፍንልኛል? ቤት ኪራይ ይከፍልልኛል? አባዬ ደግሞ ምንድን ነው እንድትጸጸት እያደረክ? ልታሳመማት ነው እንዴ? ቢልም ልክ ነው። ይሄ ላጠፋሁትና ከስራ ያገኘሁት ጉርሻ ነው። ለእናቴ ይጠቅማቸዋል ብዬ ነው። ምንድን ነው? 100,000 ብር። ምን? አዎ ያሸነፍኩላ ልጅ ጉርሻ ሲሰጠኝ ለእናንተ ያስፈልጋችኋል ብዬ ነው። እንዴ የ100,000 ብር ቼክ? አንቺ በህልም ነው በይኝ። እኔም ሳልልኝ በህልም ነው። ልነሳ። በእውነት በጣም ነው የምናመሰግነው። ማለቴ እንኳንም ታሰርኩ እንኳንም ሁሉም ነገር በዚህ ሁኔታ አለፈ። አምጫንሽ እንኳን ሁሉም ነገር በዚህ ሁኔታ አስተላለፈ እንዴ? እዚህም ትሰራለ? ቼኩን መነዘርኩት። ባለውልታይ ስለሆንሽ እራት ልጋብዝሽ ብዬ ነው። እራት? አዎ ግራ ትጋቢ። ደስ ስላለኝና ለወዳጅነታችን ብዬ ነው። እሺ ልብስ ልቀይርሽ። ውጪ ጠብቅሻለሁ። እሺ። ለምንድን ነው ወንድ ልጅ እንደዚህ የምትጠይቁ? ምክንያት ስላለኝ። ምንም ያህል ምክንያት ቢኖርሽ ከተፈጥሮ ብቆ መምለጥ አይቻልም። ተፈጥሮም ፈጣሪም ልክ አይደሉም እንዴ? አራንቺ ልጅ ሚስማር እንዳታዘኝ ይብል። ይኸውልሽ አሁን ለምሳሌ በሴት ተበድያለሁ፣ ግን ሴቶችን በሙሉ አልጠላም። አዳምን ያሳተችው ማናት? ሔዋን። ሔዋን ደግሞ ሴት ነች። ክርስቶስን የወለደችው ማርያም፣ ማርያም ደግሞ ሴት ነች። ስለዚህ ክርስቶስን የወለደችው ማርያም በወለደችው ወንድ ምክንያት ዓለምን ለማዳን በቅታለች። እኔ እኮ ማልስማማው ለዚህ ነው። ወንዶች ከተፈጥሮም ከሃዲ ናቸው። አብረው በልተው እንኳን ክዷታል። በፈጣሪ ዘንድ እንኳን እንድትወቀስ አድርጓል። ሴቶች እድሜ ልካቸውን አንገታቸውን ደፍተው እንዲኖሩ አድርጓል። ምንም ቢሆንም ግን ሁለቱም አንድ ላይ የተቀጡት አለ። ኦፍኮርስ። ስለዚህ ወንድ ሁሉ አንድ አይነት አይደለም። በነገራችን ላይ አና ስላንተ ስትነግረኝ ነው ወንዶች ከጭካኔ ውጪ እንደኛ መሆን ይችላሉ እንዴ ብዬ አሰብኩት። ወንድ ልጅ ከአባወራነት ባለፈ ለሚስቱ ታዛዥ ባል መሆን ይችላል። ሚስትየው ሀብታም ነው የምታስተዳድር ከሆነ እኔ የምልሽ ቤተሰብ የለሽም ማለቴ እህት ወይ ደግሞ ወንድም የለኝም። መቼም ከመሬት ላይ እንደዛፍ በቅለሽ አይደለም።
በለው ለነገሩ አባትሽ እናትሽን ገሎ ጎዳና ላይ እንዳደግሽም ሰምቻለሁ እንዴት አወቅ አማኝ እንደዚህ ፍትሽን አይቻውቄ ነው ይሄንን ልታውቅ አችልም ስለኔ ባዮግራፊ አንድ ጓደኛዬ ብቻ ነው የምታውቀው እሷም ደግሞ ወደ ውጭ ከሄደች 2 አመት አልፏታል ልታገኛትም አችልም እሷ አልነገረችኝም እና ማን ነገረ ከፈጣሪ በታች ስለአንቺ በደንብ የሚያውቅ አዲስ አበባ ዩኒቨርሲቲ አብሮሽ የተማረ ከዛ በኋላ ደግሞ ፌሚኒዝም በሚባል ፍልስፍና ውስጥም እንዳለሽበት ይሄንንም ጭምራውቃለሁ አይዮብ እንዴ ልታውቀው ቻልክ ማን ነው ዮብ አላውቅም ጓደኛዬ ሳምሪንችን የምታውቀው አግኝተሽው አታውቂ ምን ያደርግልኛል ብታገኙ ምን ታደርጊያለሽ በጣም ችክ ብሎ ስለአናደደኝ ጥርሱን ነው ማረግፍለት በታይትላንት በጣም ደስ ያለኝ ካንተ ጋር ስታወሩ ስትስቃየው አንተ ልጅም የሆነ ነገር ሆነሃል የሆነ ሙጠምጥም አስተረታባለች አያቤላ እኔ ጋር ያለው ፍቅር እኮ ትርጓሜው እንደዚህ ነው ምነው ክርስቶስም ለፍቅር ብሎ አይደል እንዲዝቅ ብሎ የሐዋርያቶቹ ንግር ያጠቁ አይ እኔ እንኳን በዚህ ሐሳብ አልስማማም ይሃ ሌላ ይሄ ሌላ እሺ አሁን እሱን ተውና ምን ማድረግ እንዳለብኝ ምከረኝ ከጠራኸኝ ያቀር ልጅቷ የሆነች ልበደንዳና ነገር ናት ግን እስካሁን የተፈጠረው ሁኔታ ብታቂ የሆነ ነገር ግን የሚፈጠር ይመስለኛል ሁኔታው ማቴን ሁሉ ሁኔት አይ ተዋብል ይቅርብኝ እኔ አሁን በጣም ደስተኛ ነኝ እሷ ጋር ነው የምኖረው ጧት ማታ ያታለሁ ይሄ ለኔ በቂ ነው ቆይ አንተ እሷ ማግባት አትፈልግም ከእሷ ጋር አብረን መኖር አትፈልግም በጣም ነው አንፈልግም የሆነ ሐሳብ አለኝ እሷ ዮብን ታውቃለች ያንተ ደግሞ ድሮ የመጻፍ ፊልም ዶአለ አይደለም ስለዚህ አሁን እሷ ቤት ከገባህ ጀምሮ ያለውን ታሪክ በሙሉ በመጻፍ መልክ ጻፈው ከዛ በኋላ በሂደት ያየን ምን እንደምታደርግ ነግራለሁ ይችላል እሺ ምናልባት እንግዲህ ያጠፋሽውን ነገር ለማካካስ ይሆናል አደለኛ ነገር ብዙዎች የሚፈልጉት ነገር ነው ይሆናል ግን ሰልፊሽ እንደሆነሽ ታውቂያለሽ ማለት ተምር ያለው ታያለሽ ግን ደግሞ ምትረጁ ሴቶችን ብቻ ነው ለምን በችግሬ ጊዜ ደረሱልኝ ሴቶች ብቻ ይሆናሉ በህይወትሽ ውስጥ ስንት ወንዶች ታውቂያለሽ 3 እና ታዲያ 3 ወንዶች ብቻ አውቆ ሁሉንም ወንዶች አንድ ላይ መጥራት ትንሽ ያከብድ? እስቲ አስበው። አባቱ ሁልጊዜ ያምሽ የመጣ እናትን ሲደበድባት፣ አይነ ያየ እናትን ሲገልብ፣ አጎት ላሳድግ ብሎ ወስዶ ሁልጊዜ ሳክሮ የመጣ ሲደፍር። ይሄን መቋቋም ሲያስቅጠኝ ጎዳና ወጥቼ የሆነ ሴትዮ ላሳድግሽ ብላ ወስደኝ የሷ ልጅ በየቀኑ ያምሽ የመጣ ሲደፍር። እስቲ አስበው። አንተ ብትሆን ይሄን መቋቋም ትችላለህ?
ስለ መንገሻ ምን ታውቂያለሽ? ምንም? ምንና? አይ ምንም። ያው ወንድ ሆኖ አንቺ ቤት ውስጥ ወጥ ቤት ውስጥ ሲሰራ ለምን ይሆን ምናን ብለሽ ማውቃል ፈልክሽ? ያው ስለ ቸገረው ነው። ያወራክ ነገር አለ? አይ ለኔ ማምንም አላወራኝም። ግን ደራሲ ነው። መጻፉን ለማሳተም ይመስለኛል አንቺ ጋር ዝቅ ብሎ የሚሰራው። አንተ እንዴት አውቅ? እስኪ አንቺም ጠጋ ብለሽ እሱ ለመርዳት ሞክሪ። ያው ሰዎች እንደረዳ ለፈጣሪ እናበድራለን አይደል የሚባለው? መንገሻ ለምን ነው እዚህ የምትሰራው? ገንዘብ ስለሚያስፈልገኝ። ደራሲ ነው እንዴ? እጽፋለሁ። ምንድን ነው የምትጽፈው? ይህ ልብ ወለድ እውነተኛ ታሪክ ላይ የተመሰረተ መጽሐፍ። እና አሳታሚ ነው የምትፈልገው? አዎ። ማንበብ ይቻላል? ይቻላል። አሁን መንገሻ ነኝ። ሰዎች ስለ ድርሰትና ስለ መጽሐፍ ሲያወሩ ይገርመኛል። አንድ ነገር ለመጽሐፍ ርቀው በመናብ ውቅያኖስ ይጠልቃሉ። እኔ ግን እንዲህ ይላሉ፣ የራሳችን ህይወት ትልቅ መጽሐፍ ነው። እኔም የኔን ህይወት እንዲጽፋለሁ። መልካም ንባብ። የአዳም ዘር ያጠፉትን እኔ ልክስሽ ዝግጁ ነኝ። ነገሮችን አስተውለሽ ከመጣሽ የመጽሐፉን መጨረሻ አብረን እንጽፋለን። አሁን ያለውበት ሁኔታ ይሄን ይመስላል። እኔም እናንተ መጨረሻውን ለማየት ቸኩላችኋል። እሱን አብረንና ይሆናል እላችኋለሁ። ግን ይሄ ልብ ወለድ አይደለም። እኔ የኖርኩትና እየኖርኩት ያለሁት ወደፊትም የሚኖረው ነው። ሞኝነት ይመስላል አይደል? ለኔ ፍቅር ማለት የምታፈቅሩ ሰው ምኞቱ ሲሳካ ማየት ነው። እኔም ባሏ ወይም ፍቅረኛዋ ባሉን አጠገባውኝ ደስቷና ሀዘኗን እያየሁ ነው። አንተ ይሄን ሁሉ ነገር ታቅ ነበር? አዎ ነግሮኛል። የሰፈሪ ልጅ ነው። ለመጀመሪያ ጊዜ ቤተሰው በጣም ነበር የደነገጥኩት። በእናታው ነው ያለበት ቦታ ሰደኝ። ለምን? አንኝ እንጃ ብቻው ሰደኝ በእናት። ያለበትን እንኳን አላቀም። ግን ምን ፈልጎ እናታው? ከዛ በፊት ግን አንቺ ቆም ብለሽ ነገሮችን ማሰመቻል አለብሽ። ሁሉም ነገር እንዳሰብኩት ሆኗል። የመጨረሻውን ምዕራፍ አብረን ጽፈናል። በዚህ መጽሐፍ ውስጥ ሁሉም ሰው ብዙ ነገር እንደተማረ አስባለሁ። በህይወታችን ሁላችንም የገጠመን ብዙ ኔጌቲቭ ነገሮች አሉ። ትልቁ ነገር የምንፈልገውን ነገር ለማግኘት ግዴታ ትግስትና ጽናት ያስፈልጋል። ካሁን በኋላ መንገሻ ሳሎን እዮብ ነኝ። በቃ መጽሐፉም ተጽፏል፣ ኑሮም ተጀምሯል።
በቀጣተም አስተያየት ልጅ የለኝም በጣም ቆንጆ ነው።